ሰላም ጋይዝ እንዴት ናችሁ? ልዑል እባላለሁ እና ይዤላችሁ የመጣሁት የአንሪል ኢንጂን ቱቶሪያል ሲሪስ ነው። አንሪል ኢንጂንን ለፊልም ሜከሮች በሚል በተከታተለ ቪዲዮዎች እንዴት አንሪል ኢንጂንን ተጠቅመን አጫጭር አኒሜሽኖችን፣ ሲኒማቲክ ሾትስ፣ አኒሜቲንግ እነሱን እንዴት እንደምንሰራ እናያለን። ሞስትሊ ዩዥሊ አክቹሊ ሰው የሚያውቀው አንሪል ኢንጂንን ለጌም ዴቨሎፕመንት ብቻ ነው። ግን አንሪል ኢንጂን ከዛም በላይ ማድረግ ይቻላል። ለፊልም እና ቴሌቪዥን መጠቀም እንችላለን። ለአጫጭር አኒሜሽን ፊልሞች፣ ሪል ታይም ፊልሞች ላይክ ኮምፖዚቲንግ ሪል ታይም ከሲጂአይ ጋር ማለት ነው። እነሱ አገናኝተን መስራት እንችላለን። ለእንደነ ማንድሎሪያን አይነት ፊልም ላይ ተጠቅመውታል። ማርቨል ይጠቀመዋል እና ሶኦን ፕሮግረስ ባረገን ቁጥር ቱቶሪያችን ላይ ሜታ ሂውመን ክሪኤሽን እናያለን። እንዴት ራሳችንን እንደ ሜታ ሂውመን ካራክተር አድርገን ክሬት እንደምናደርግ ቼክ እናደርጋለን። በተጨማሪም እንዴት ኤዲት እንደምናደርግ ሜታ ሂውመን ካራክተር ላይ እሱን እንማራለን። ከመጀመራችን በፊት መጀመሪያ ማሟላት ያለብን ነገሮች አንሪል ኢንጂንን መጫን አለብን። አንሪል ኢንጂንን ለመጫን መጀመሪያ ዌብሳይቱ ላይ እንገባለን። ዌብሳይቱ ላይ ገብተን ዳውንሎድ እናደርጋለን አንሪል ኢንጂንን። ላውንቸሩን ዳውንሎድ እናደርጋለን። የአንሪል ኢንጂንን አክሰስ ለማድረግ ኤፒክ ጌምስ ላውንቸር ያስፈልገናል። ኤፒክ ጌምስ ላውንቸር ጌም የምትጫወቱ ከሆነ ዩዥሊ ልታውቁት ትችላላችሁ። ላይክ ሮኬት ሊግ፣ የተለያዩ አይነት ጌሞች በኤፒክ ጌምስ ላውንቸርን አክሰስ ማድረግ ትችሉት። ግን ዳውንሎድ ካረጋችሁት በኋላ ኤፒክ ጌምስ ላውንቸርን ላውንች ስታደርጉት አካውንት ሎጊን አድርጉ ይላችኋል። ግን ሳይን አፕ አድርጉ። መጀመሪያ አንሪል ኢንጂን ላይ ግቡና ሳይን አፕ አድርጉ። ከዛ ኤፒክ ጌምስ ላውንቸርን እንከፍተዋለን። መጀመሪያ ስትከፍቱት እንደዚህ አይነት ኢንተርፌስ ነው የምታገኙት። እኛ የምንፈልገው ግን ይሄንን አይደለም፣ ጌም ለመጫወትም አይደለም፣ ጀስት አንሪል ኢንጂንን ለመጠቀም ነው። አንሪል ኢንጂንን እንደከፈትን አንሪል ኢንጂን ሴክሽኑን እንደከፈትን እነዚህ ታቦች ይገኛሉ። ሳምፕልስ የሚለው ጋር ብንገባ በመጀመሪያ ላይ እስከዛሬ ክሬተሮች እና ራሳቸው አንሪል ኢንጂን ካምፓኒው የሰሩትን ሳምፕል ፕሮጀክቶቻቸውን ኦር ቱቶሪያሎች ምናምን እዚህ ጋር ማግኘት ይቻላል። ብዙ ይጠቅማል። ለቢግነሮች ምናምን ጥሩ ነው፣ ይመከራል። ማርኬት ፕሌስ ላይ ደግሞ የተለያዩ አሴቶች በተለያዩ ክሬተሮች እና ራሳቸውን በአንሪል ኢንጂን ክሬት የሚደረጉ አሴቶች፣ ስክሪፕቶች ምናምን እዚህ ጋር ይቀመጣሉ። ሰርች ያደርጋችሁ መግዛት ምችሉ ከሆነ ትገዙታላችሁ። ካልሆነ ደግሞ ሁሌ በየወሩ የመጀመሪያው ማክሰኞ ላይ 5 ፍሪ አሴቶች በየወሩ የመጀመሪያው ማክሰኞ ላይ ይለቃሉ። እዛ እየገባችሁ ክሌም ማድረግ ትችላላችሁ። ላይብረሪ ላይ ስንገባ እዚህ ነው አብዛኛውን ነገር የምናደርገው። ኢንጂን ቨርዥኖች ማለት የአንሪል ኢንጂን ቨርዥኖቻችን ነው። ከረንትሊ ነው ያለው 5.0.3 ላይ ነው። ሌሎቹን ኢንጂኖች መጠቀም የምትፈልጉ ከሆነ ሌሎቹን ቨርዥኖች ማግኘት ትችላላችሁ ማለት ነው። ክሬት የምታደርጓቸው ፕሮጀክቶች በጠቅላላ እዚህ ጋር ይገኛሉ። ከማርኬት ፕሌስ የምትገዟቸው ክሌም የምታደርጓቸው አሴቶች በጠቅላላ ደግሞ ቮልታችን ውስጥ እዚህ ታች እናገኛቸዋለን ማለት ነው። ትዊን ሞሽን ደግሞ ያው ለእንደነ አርኪቴክቸራል ቪዥዋላይዜሽን ነው የሚጠቀሙት። ጭናችሁ መሞከር ትችላላችሁ። ኢትስ ፍሪ። ከአንሪል ኢንጂን ጋር ኢንተግሬት ማድረግ ትችላላችሁ እና በሱ መቀጠል ይቻላል። ግን አሁን ለእኛ የምንፈልገው አንሪል ኢንጂን ነው። እኔ ኦልሬዲ ኢንስታል አድርጌዋለሁ ቨርዥን 5ን። እናንተም ኢንስታል አድርጉት። ኢንስታል ካረግም በኋላ እንገናኛለን።